አሸባሪው ህወሀት በተለያዩ የሀገሪቱ ክፍሎች እያደረሰ ያለውን ጥፋት ባጠረ ጊዜ ለመክታት ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከተንቀሳቀሱ አንድ ሳምንት አስቆጥረዋል ይህንን ተከትሎም ከፍተኛ ሀገራዊ መነቃቃት የታየ ሲሆን በሁሉም የጦር ግንባሮች አስደናቂ ድሎች እየተመዘገቡም ይገኛሉ በወቅታዊ ሀገራዊ ጉዳዮች ላይ ለጋዜጠኞች ማብራሪያ የሰጡት የጠቅላይ ሚኒስትር ጽፈት ቤት ፕሬስ ሴክሬታሪያት ቢሌኔ ስዩም የጠቅላይ ሚኒስትሩ እርምጃ ያስገኛቸውን ውጤቶች አብራርተዋል ጠቅላይ ሚኒስትሩ በግንባር ተገኝተው ሰራዊቱን ለመምራት ያሳለፉት ውሳኔ መነሻ በህገ መንግስቱ የተሰጣቸውን ሀገር የማስቀጠል ሀላፊነት የመወጣት ሀገራዊ ግዴታ ነው የጠቅላይ ሚኒስትሩ በግንባር መገኘት የሰራዊቱን ሞራል በእጅጉ ያነቃቃና የሁሉንም ኢትዮጵያውያን አንድነት የበለጠ ያጠናከረ ሆኗል በዚህም የተነሳ በሁሉም ግንባሮች የጸጥታ ኃይሉ አሸባሪውን ቡድን እየደመሰሰ ይገኛል ጠቅላይ ሚኒስትር አብይ የአሸባሪው ህወሀት ታጣቂዎች እጃቸው እንዲሰጡ ጥሪ ማድረጋቸውን የተናገሩት ቢሊኔ ስዩም ይህም ተጨማሪ ደመፋሰስ እንዳይኖር ለማድረግ ያለመ መሆኑን አስረድተዋል በጦርነቱ ምክንያት ጉዳት ለደረሰባቸው ዜጎች የሚደረገው ሰብአዊ ድጋፍ ተጠናክሮ ቀጥሏል ያሉት ቢሊኔ በዚህ ረገድ በአማራ አፋርና ትግራይ ክልሎች እየተደረጉ ያሉ ጥረቶችን አንስተዋል

በመንግስትና በሌሎች ድጋፍ ሰጪዎች ጥረት አስቸኳይ የምግብና ሌሎች ድጋፎች በመደረግ ላይ ናቸው በአፋር ክልል ከጦርነቱ ጋር በተያያዘ የተጎዱና የተፈናቀሉ ዜጎች ከ360 በላይ ሲሆኑ ቁጥሩ ከዚህም በላይ ሊጨምር እንደሚችል ይገመታል በተመሳሳይ ለእነዚህ ዜጎችም አስፈላጊው ድጋፍ በመደረግ ላይ ነው በትግራይ ክልል የተባበሩት መንግስታት ድርጅት የእርዳታ የአየር በረራዎች ተጀምረዋል በዚህም የእርዳታ ድርጅቶች ሁለት በረራዎችን ወደ መቀሌ አድርገዋል የሚያስፈልጋቸውን በጀትና የሰው ኃይልም ማጓጓዝ ችለዋል ሰሞኑን 116 ተሽከርካሪዎች አስፈላጊ ድጋፎችን ይዘው መቀሌ ደርሰዋል በሌላ በኩል በአሸባሪው ህወሀትና የቡድኑ ደጋፊ በሆኑ የውጭ ሚዲያዎች የሚደረገው የሀሰት ፕሮፓጋንዳ መቀጠሉን ስዩም አንስተዋል the views being drawn from and በአማርኛ ቋንቋ የሚተላለፉ ዘገባዎችን በርካታ የምዕራባውያን መገናኛ ብዙሀን አዛብተው ማቅረባቸውን ቀጥለዋል ሆን ተብሎ በሚሰሩ የትርጉም ስህተቶች የተዛቡ መረጃዎች እየተላለፉ ይገኛሉ በቅርቡ እንኳን የአስቸኳይ ጊዜያዎች ሁሉም መገናኛ ብዙሀን ግጭቱን የተመለከቱ ዘገባዎች እንዳይሰሩ ታግዷል ተብሎ የቀረበው ክስ መሰረተ ቢስ ነው በጥቅሉ በመንግስት በኩል የታዩ መልካም ጎኖችን ማድበስበስ ና አሸባሪውን ቡድን ተበዳይ አድርጎ ማቅረቡ ቀጥሏል ከጦርነቱ ጋር በተያያዘ የተከሰቱ የሰብአዊ መብት እሰቶችን የሚያጣራ ግብረ ሀይል በጠቅላይ ሚኒስትሩ ተቋቁሞ ወደ ስራ መግባቱንም ፕሬስ ሴክሬታሪያቱ አስረድተዋል